እንዴት ናችሁ? ደህና ናችሁ ወይ? ዛሬ ይዤላችሁ የመጣሁት አንድ ነገር ነው። ከቲሹ ፔፐር ፍላወር እንዴት መስራት እንደምንችል ላሳያችሁ ነው። እዚህ ጋር ቲሹ ፔፐር አለኝ። ይሄን ታያችሁ ከሆነ ቲሹ ፔፐር ለጊፍት መጠቅለያ የምንጠቀምበት ነው፣ ከውስጥ ማለት ነው። ይሄንን በማድረግ አበባ ሰራለው። እነዚህን አበባዎችን ሰርቼ ያሳያችኋለሁ። እነዚህ አበባዎች የሚጠቅሙን አንዳንድ ዝግጅት ሲኖሩብን በርዝዴይ እና ቤቢ ሻወር ኦር ዌዲንግ ሻወር ቤት ውስጥ ትንንሽ ዝግጅቶች ሲኖሩብን የምንጠቀማቸው ናቸው። እነዚህ ይኸውላችሁ፣ ይሄ ቲሹ ይሄን ይመስላል። ትልቅ ነው፣ አሳያችኋለሁ ማለት ነው። ይሄንን ለመዘረጋት እንደዚህ አድርጋችሁ እነዚህ ነው፣ በጣም ስስ ናቸው፣ መጠንቀቅ ያስፈልጋል እንትን እንዳይሉ። ከዚህኛው ላይ አንድ 10 ቆጥሬ እሰራለሁ። እኔ ለራሴ የሚጠቅመኝ 10 አረግበታለሁ ማለት ነው። ወረቀት አለኝ እዚህ ጋር። እንደዚህ በመሃል ላይ ጥቁር ጨምራለሁ። 1 3 4 ጥቁር ጨምርበታለሁ። 4 ላሙን ጨምራለሁ። 4 ኡፕስ 2 ይሄ የመሃለኛውን ለመስራት የሚጠቅመን ነው። ከአበባው መሃል የሚውለውን ጥቁር ነገር ለመስራት የሚጠቅመን ነው። አሁን አጣጥፍ ያሳያችኋለሁ። ወረቀቱ ለትል ቤት እንትን ብሏል ወይንትል አለው፣ ግን ምንም ችግር የለውም። ይሄንን እንደዚህ አጣጥፍ ያሳያችኋለሁ። እዩት እንግዲህ አብረን እንስራ። እንደዚህ ነው። እንደዚህ እኩል እናጥፈዋለን። እዚህ ጋር ገመድ አለኝ፣ ለጊፍት መጠቅለያ የሚሆን ገመድ ነው። ይሄ በ1 ብር ነው የሚሸጠው፣ ከ1 ብር ቤት። ይሄንን ለመቋጠሪያ እንጠቀመዋለን ማለት ነው። ይሄንን በዚች በመካከሉ ላይ እናሳልፈዋለን እንደዚህ። ይሄንን ጫፉን በመቀስ እናስተካክለዋለን በምንፈልገው ሳይዝ። በጣም ትልቅ እንዳይሆንብን፣ ትንሽም ትልቅም እንደምንፈልገው ሳይዝ ነው መስራት የምንችለው። እጃችሁ እንዳይቆርጣችሁ ተጠንቀቁ። እናደርግና ይህንን እኩል አንደኛው ጋር እንቆርጠዋለን። ይህን ይመስላል። አሁን ፈትቼ አሳያችኋለሁ። አበባውን ለመስራት የሚሆነው ሲፈታ ነው አበባ የሚሆነው። እንግዲህ ይሄ ነው ያላችሁ እንደዚህ። ይሄ የመሃሉ ፓርት ነው። አበባዎች ብዙ ጊዜ መሃላቸው ላይ ጥቁር አላቸውና እነሱን የሚያመለክት ነው ይሄ መሃል ላይ ያስገባሁት። መጨረሻውን አብረን እናያለን። ኦኬ ደግሞ ሃፍ ፓርቲ ጥቁሩ እንደዛ ይመስላል። ወረቀቱ በጣም ስስ ስለሆነ ቢኬርፉል እንዳይቦጨቅባችሁ እና የአበባውን እንትን እንዳይፈት ማለት ነው። very like ቲን ናቸው እና
ተጠቀቁ ማለት ነው። አሁን ነጭውን ፓርት ታጣለሁ። አድካሚም አይደለም ሲሰራ ውበትም አለው እንግዲህ እና ፎቶ ስትነሱ ግድግዳውን አስጊጣችሁ ፎቶ አብሮ በጣም ያምራልና አሳያችኋለሁ እንዴት እኔ ለሆነ በርዝዴ እንደተጠቀምኩበት። በተለያየ ከለር መስራት ትችላላችሁ ከፈለጋችሁ። I prefer ይሄኛውን እና እንደገና ደግሞ ሌላ አሳያችኋለሁ ከዚህ በኋላ የሚሰራና እናያቸዋለን ማለት ነው። እንዴት እንደሚያምር አያችሁት? በጣም ነው የሚያምረው። አዞረዋለሁ። ይሄ ሃፍ ፓርቱ ነው እንግዲህ የተሰራው። እንዴት እንደሚያምር እዩት። እንግዲህ ገና ሃፉን ደግሞ ፈታለሁ አሁን። ይሄ እንግዲህ ይሄንን ይመስላል አበባው ታያችኋል። እንግዲህ ሁላችሁ ለማከሉ እንደዚህ ከበዛት ታረጉትና ይታያችኋል ማለት ነው እንዴት እንደሚያምር አያችሁ። ይሄንን ይመስላል ማለት ነው። ይሄኛው አሁን በብዛት ሲሰራና ሲሰቀል እንዴት እንደሚያምር ሰቅዬ ከዚህ በፊት ስላየሁት ነው። ፒክቸሩ የለኝም ኦር ቪዲዮ ግን በሌላ ከለር የተሰራውን አሳያችኋለሁ ማለት ነው። ሌላ ደግሞ አንድ ቢጫ ሰርቻ አሳያችኋለሁ። ቢጫ ከናፕኪን የሚሰራ ነው እንግዲህ። ይሄ ደግሞ ይኸውላችሁ እዚህ ጋር ናፕኪን አለ። እነዚህ ለድግስ ለምናምን ሲሆን የምንጠቀምበት ነው። ይሄ ናፕኪን እና ከዚህ ከለር የተሰራ አለኝ አሳያችኋለሁ። እሱ ግን ይሄኛውን ደግሞ አሳያችኋለሁ እንዴት እንደሰራሁት ማለት ነው። ይኸውላችሁ ወስደው 1 2 4 5 ይበቃኛል። አሁን ኦራይት ሚክስ 6 እነዚህ በማድረግ ደግሞ ሌላ አነስ ያለ አበባ ሰራለሁ ማለት ነው። ያቸው እነዚህ እንትን ናቸው ናፕኪን ቤት ውስጥ የምንጠቀማቸው ነው። ሰርቻ አሳያችኋለሁ። በጣም ሲምፕል ናቸው። ይሄን ለመስራት ይኸው እዚህ ጋር 5 ናፕኪን አለኝ። አይ ቲንክ 5 ናቸው። ኦኬ 6 ናቸው። በጨመራችሁት ቁጥር ነው እንግዲህ የአበባው ውበት የሚመጣው። ብዙ ስትጨምሩበት አበባው በጣም እንትን ይሆናል፣ እጅብ ያለ ይሆናል እና እጅብ ያለ ሲሆን ደግሞ ሞር ያምራል ብዬ አገምታለሁ እኔ ስለሰራው። ኦልዌይስ እነዚህ ጥቁር ነገሮች ቲሹ ፔፐሩን መሀል ላይ ያስገባለሁ ቢኮዝ ያምራል ስናስገባበት መሀሉ ላይ እንዴት አድርጎትና እንደዚህ ያጣጥፋል። ለማሳነስ ነው እዚህ ጫፉ ላይ የምቆርጠው። ለማሳነስም ቅርጽም ለማውጣት ለዚህ 4 ማዕዘን ከሚሆን ኦኬ ዛሬ ነው ማረገው። ላይ እኩል እንደዚህ እናደርገዋለን ማለት ነው።
ትንሽ ቆርጠዋለሁ እዚህ አካባቢ ያያችሁ ውበት እንዲሰጠው ነው። ይሄን ቆርጠው ጫፉ አበባነቱ እንዲያምር በጣም ሲምፕል ነው። ይሄ ብዙ ጊዜና እንትን እውቀት አያስፈልገውም ይሄን ለማድረግ። ከዛ መሀል ላይ ያለውን ይሄ እንደዚህ ታውጣላችሁ። ይሄንን ይመስላል። ሌላም የሰራሁት ቢጫዎች አሉ አሳያችኋለሁ። ቢጫም ሌላም ፒንክ የሰራኋቸው እዚህ አጠገብ ያለው አሳያችኋለሁ። እንግዲህ ከናፕኪን እና ከቲሹ ፔፐር ምን አይነት አበባ እንደምንሰራ እና ግድግዳ ላይ እንዴት እንደምንለጥፋቸው እንደሚያምሩ አሳያችኋለሁ። እዚህ ጋር ፒንክ አለኝ። እነዚህ የሰራቸው እነዚህ አሁን ይኸውላችሁ እንዴት እንደሚያምሩ ያው እንግዲህ ይሄ በጣም የሚያምር ነው። እንግዲህ የሰራሁት ያምራል አይደል? ወድታላችሁ ብዬ አስባለሁ። እነዚህ እንግዲህ በጣም የሚያምሩ ናቸው። ይሄው እዚህ ጋር አድርጌ አሳያችኋለሁ። እነዚህ ሁለት ደግሞ ፒንክ የሰራኋቸው ከዚህ በፊት የሰራኋቸው ነበሩ። እነሱንም ያዋቸው እንግዲህ ይሄ እንዴት እንደሚያምር አንድ ላይ ሲሆኑ ያምራል። እና ይሄ ነጭ ማለት ነው የሰራሁት። ይሄ በጣም ነው የሚያምረው አይደል? ያምራል። እንግዲህ እኔ ያምራል ብዬ ለእናንተ ላሳያችሁና ለልደት ለምናምን እንድትጠቀሙበት ብዬ ነው ሀሳቡን ይዤላችሁ የመጣሁት። ብዙ ጊዜ አይፈጅም፣ ገንዘብ አይፈጅም። እንደምትወዱት ተስፋ አደርጋለሁ። ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ቴንክ ዩ ባይ